ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የኢትዮጵያን ጦር የሚያስቆም አንዳ አቻይል ጠፍቷል የአሜሪካ ጦር በኢትዮጵያ ሰማይ ስር መታየት የፈለገ ይመስላል ኢትዮጵያንም ማሽተቱን እነሆ ጀምሯል ታዲያ ይሁዳን ያስናቀው ጌታቸው ረዳም ለአሜሪካ ጦር ቀጥተኛ ግብዣን የጠየቀው በደቡብ አፍሪካ በድርድሩ መሃል ላይ ሞኛ የሙት እንዲያጫውት የአሜሪካ ጦር በቀጥታ ትግራይ እንዲገባ እንደሚፈልግ ማሳወቁን የተሰማው አሁን ትል ትልቁ ዳቦ ህወሀቶች የአይሁዶች ያሉትን ታላቅ ዘመቻ መክፈታቸው ምን የተደረሰበትም ታዲያ የኢትዮጵያ ጦር መቀሌ ሲገባም አንድ ልቂት ለማድረግ የተዘጋጀ ሽብር ኃይል መኖሩም ነው የተሰማው ጌታቸው ረዳ ሁደ ቲማቲም ሆኖ በርካታ ሚስጥሮችን ያፈነዳው መቀሌ ላይ የተሰገሰገ አንዳች ጨፍጫፊ ኃይል እንዳለ ምን የተሰማው የኢትዮጵያን ጦር መቋቋሚያ ቃተወዋሃትና ላኪዎቹ ነው። የመጨረሻ ያሉትን አውደ ውጊያ መርጠው ከናን ጌታቸው ጠልቀው ገብተው በታል ደቡብ አፍሪካ ላይ ምቾት ያንገላተው አፈቀላጤው ጌታቸው ረዳ ከደቡብ አፍሪካ ሆኖ አደገኛ አዝባዊ እልቂ ትቅስቀሳ ማድረጎም አመሻሹ ላይ ነው ተሰማው የኢትዮጵያን ጦር ያቀፈ የትግራይ ህዝብ ዳግመኛ መከላከያ ሰራዊትን እንዲወጋ ጌታቸው ረዳ ያስተላለፈው የፍጅት ጥሬ የባንዳነት ጥግን ያሳየ ተብሎለታል በሌላ በኩል ደግሞ የህይወዶችን የትግል ዘዴ እንከተል ሲል የህዋቶ አንድ ቁልፍ ሶባው ዘመቻ ጥሪ ላይ ቱርክ የተባበሩት አረብ ኤምሬት ሩሲያና ቻይናን ጨምሮ ኢራን ላይ የተነጣጠረ መሆኑን በትግረኛ የተቀባበሉት የዘመቻ ጥሪ ተደርሶበታል ይህንንም አስተጋብቷል አፈቀላት ጥቂታቸው ረዳ አይኔን ግንባር ያድርገው ሲል በሰላም ንግግሩ መድረክ መሀል ላይ አንድ ነገርን ሲያስተጋባ ውሏል በቀበሮ ጉድጓድ ላይ ሆኖ ትግራይን ሲጠብቅ የነበረው የኢትዮጵያ የሰሜን ህዝ ጦር ከጀርባ መወጋቱ አንሶት በሲኖትራክ የተጨፈለቀውና አስክሬኑም የትግራይ ከተሞችን የዞረው የኢትዮጵያ ጦር ላይ የክስ መዝገቡን ሲያነብ መዋሉን ነው አንድ ሚኒስትር አዋቂ መረጃ ምንጭ ያሾለከው ታዲያ ወያኔን ጨርሶ ማሸነፍ ይቻል ዘንድ የዚያ የብሬት ልብ ያስተነፈሰውን ስል አሁን ጠቅላይ ሚኒስትር አብይ አህመድ ና መላው ሀገር ወዳድ ኢትዮጵያውያን ሊከተለው ይገባል ሲል የመቀሌ ና አራት ኪሎ ሚኒስትር ዋቂ ሰው ያሾለካት አንድ እጅግ ጠቃሚ መረጃን ጨምረን ብረትን እንደጋለ እንዲሉት በቅደም ተከተል መረጃዎቹን ነግራችኋለን አብራችን ሁኖ ሰናይ ቆይታ ወያኔ የተለመደውን ሽብርተኝነት በህዝቡ ላይ ሊፈጽም ነው ሲል የልቂት ጥሪውን ያጋራው የመረጃ ምንጮ ምን ታቀደ የሚለውንም እንደሚከተለው ነው የከተበው ደቡብ አፍሪቃ ለሰላም ንግግር ተቀምጫለ የሚለው አፈቀላጤው ጌታቸው ረዳ እዛው ሆኖ ማለትም በዛሬ 2 ኦክቶበር 31 በኢትዮጵያ ያኖ ጥቅምት 21 ቀም 2015 ዓ ም ባደረገው ትዊት ላይ ስለ ጄኖሴድ እያወራን የታየው ህወሀት ስለ ሰላም ለመነጋገር ቢቀመጥም አሁንም ዓለም የምዕራቡ በትግራይ እየተፈጸመ ስላለው ጄኖሳይድ የወሰደው እርምጃ እዚህ ግባ የሚባል አይደለም ያለው ጌታቸው ረዳ ቃላት ሳይሆን የሚታይ እርምጃ እንዲወሰድ እንፈልጋለን በማለት ድርድሮ አሁንም ለጊዜ መግዣነት እየጠቀመበት እንዳለን ያስተጋባው ጌታቸው ረዳ ይህንን ያነሳው ግን እንዲያው አይደለም አሁን ላይ አሜሪካ በሰብዊ መብት ታካ ወደ ኢትዮጵያ ጦሯ እንድትልክ ደግሞ የህዋት ቁልፍ ሰዎችና የሴነቱ ከፍተኛ ባለስልጣናትም በቀጥታ ሰርታ ለፔንታጎን ጥያቄ ሲያቀርቡ እንደሰነበቱ የሚታወስ ነው ህወሀት በህዝቡ ላይ እራሱ በሚፈጽመው ጥቃት ግን መከላከያ እንዲያደረገ በሚል አይን ያወጣ ቅጥፈቱን አሁንም እንደቀጠለበት ነው ላኪዎቹ ምዕራቢያኑ ግን የህወሀትን ጭፍጨፋ ከቶም የሚያዩበት አይን እንደሌላቸው አሁን አለም አቀፉ ህዝብም እያየ ነው እናም ህወሀት ለፖለቲካው ትርፍ ሲል የራሱን ህዝብ ለመጨፍጨፍ መዘጋጀቱን ምንጮች እየገለጹ ነሆነ ያለው ይህ የመረጃ ምንጩ የጌታቸው የ ዛሬ እቶ የዝግጅቱ አንድ አካል ተደርጎም እንደተወሰደን የተገለጸው ወያኔ እራሱ ገድሎ ወይንም ደግሞ አስገድሎ የኢትዮጵያ መከላከያ እንዲያደረገ ማለትን የጀመረው ዛሬ አይደለምና ነው የሚለው የዛሬ አምስት ዓመታት ገደማ ሐውዜን ላይ ያስፈጸመው ጭፍጨፋ የዚህ ማንነቱ መገለጫ ነው ያለው ይህ መረጃ ምንጮ ዛሬም በተመሳሳይ መልኩ ለሰላም ተቀምጦም እንኳን ቢሆን ያልተፈጠረ ጄኖሳይድን ፈብርኮ እያወራ ነው ብሏል ከዚህ የምንረዳው ነገር ይላል የመረጃ ምንጮ ከዚህ የምንረዳው ነገር ህወሀት መደበኛ ስራው የሆነው ዜጎችን የመጨፍጨፍ ስራ ለታጣቂዎቹ ማስተላለፉን የገለጸው በዚህም የተነሳ አሁን ላይ መከላከያ ከትግራይ ህዝብ ጋር እጅና ጓንት ሆኖ እየሰራ ነው ህዝቡ በጀግነው መከላከያ ሰራዊት ስር የምትገኝ የትግራይ አካባቢ እየተሰባሰበና ጸረ ህወሀት አቋሞችን እያራመደ እንደሚገኝም ነው ምንጮች እየገለጹ ያሉትም ይህ ሁኔታ ያስደነገጠው ህወሀት ግን ከዚህ ቀደም መከላከያ ጨርሳችሁ ነው እያለ ህዝቡን የዋሸው ጉዳይ ስለተነቃበትም አሁን መከላከያ ከህዝቡ ጋር በሚወያይባቸው አካባቢዎች ላይ ፈንጂዎችን በመቅበርና ቦምብ በማፈንዳትም ውሸቱን እውነት ለማስመሰል እየሰራ እንዳለን የተገለጸው ሰራዊቱ መቀሌ ሲገባም፣ ይህንኑ እኩይ ምግባር በህዝቡ ላይ የሚፈጽሙ ታጣቂዎችን ማዘጋጀቱንም ምንጮች ገልጾልኛል ብሏል ወያኔ ትጥቅ መፍታት እንዳለበትም ነው ይህው የመረጃ ምንጭ በአጽኖት ያስረዳው ታዲያ የበ እንዲ እንዲሳለ ነው አሉ የተባለው የህዋት ሰው የአይሁዶችን ዘመቻ ጥሪ ያደረገው ትግራይን እንደ አይሁድ የቆጠረው ይኸው የህዋቱ አፍ አሉላ እንደሚለው ከሆነ በትላንትና ሁለት በሎስ አንጀለስ ና በለንደን በቱርክና በተባበሩት አረብ ኤምሬቶች አየር መንገዶች ላይ የተካሄደው ሰልፍም እጅግ የሚመሰገን ነው ሲል ነው በቀጣይ በሌላ ሀገራትና ከተሞች እንገናኝ አዳዲስ የተውኔ ስራዎችንም እንስራ ያለበትን በሬ ወለደ ዘመቻውን ጥሪ ያደረገው ላይ ህወሃቶች ከጦርነት ውጪ ያሉ ዘመቻዎችን ጠቅልለው ገብተውበታል ለዚህ ደግሞ የምዕራብያኑ ልሳኖችም እንዲሰሩ ከላይ ትእዛዝ ሰጥቷቸው ስራቸውንም ጀምረዋል ይህንን ያየው አንድ ሚኒስትር አዋቂ ግን ወያኔን ማሸነፍ ይቻላል ሲል እጅግ ጠቃሚ መረጃን አጋርቷል ወያኔን ማሸነፍ ይቻላል ይገባል ወያኔን ለማሸነፍ አይነተኛው ስትራቴጂ ከወያኔ ተችሎ መገኘት ነው የመረጃ ምንጫችን አዳም ደርግ የዚህ አድባሬ እብሪተኛ ገዛዝና የእሱን ተላላኪ ሽምክቱ ተዋጊዎችን ማሸነፍ የቻለው ህዝብ ስለያዘ ወይንም ከጎኑ ስላሰለፈ ነው ብሏል በሌላ በኩል ያው በምስራቅ ግንባር አስደናቂ ለተ የደርግ የደርጋ ገዛዝ በሰሜን ኢትዮጵያ ሽምቅ ተዋጊዎች ተንኮታ የህዝቡን ድጋፍ ስላጣ ነው ብሏል ብዙሃኑ ኢትዮጵያዊ በወታደራዊ የአገዛዝ ስርዓት ስለተማረረ ይህ ስርዓት ይውደቅ እንጂ የፈለገው ጣ በሚል ስሜት መግባቶ ለመሸነፉ ትልቁን ሚና ተጫውቷል የሚለው ይኸው መረጃ ምንጮ ከወታደራዊ ስርዓት ስኬትና ውርቀት መማርም ያስፈልጋል ሲል ነው አሁን ላይ ለአራት ኪሎ መንግስት ወያኔን ማስወገጃ ሲል አንዳንድ መረጃዎችን የሚያጋራው በዚህ መሰረትም ብዙ ሰዎች ይላል ወታደራዊና የፖለቲካ አመራሮችን ጭምር ሲል እንደሚነግሩን ከሆነ ወያ ወያኔን ማሸነፍ ቀላል ባይሆንም የማይቻል ገና አይደለም ይላል ግፈኛውን ቡድን ማሸነፍ ይቻላል ብቻ ሳይሆን ማሸነፍም ይገባል የሚለው አዳም ወያኔን ለማሸነፍ የሚያስችሎ ሌሎች ወታደራዊና ፖለቲካዊ ስትራቴጂዎች እንደተጠበቁ ሆነው ዋነኛው የማሸነፊያ ስትራቴጂ ግን ደጀኑን ህዝብ ከትግሉ ጎን ማሰለፍ መቻል ነው ብሏል አሁን ባለው ሁኔታ ወያኔ እንዲሸነፍ የሚፈልግ ህዝብ ጥያቄዎቹን ሁሎ በይደር አቆይቶ ትግሉን ይደግፋል እንጂ በርካታና አያሌ ጥያቄዎች እንዳሉበት አያከራክርም ብሏል በመንግስት መስሪያ ቤቶች ውስጥ የነገሰው አይን ያወጣ ሌብነትና ዝርፊያ መረን የለቀቅ የመልካም አስተዳደር ችግር አድሏዊ አሰራሩና ይፍትሐዊነት ወሎ ህዝቡን በከፍተኛ ደረጃ እየፈተነ ይገኛል ብሏል ይህንን ደግሞ ወያኔ ሊጠቀምበት እንደሚችል ነው የመረጃ ምንጩ ያስቀምጠው ምክንያቱም ያኮረፈ ህዝብ ማንም ይምጣማን ከዚህ የከፋ አይመጣብኝም ብሎ አይኑን ጨፍኖ ወያኔ ሊያሳልፈው ይችላል ነውና ነገሩ መንግስት ይላል እዚህ ላይ መንግስት በውስጥ የተሰገሰጎ ጥገኞችና አገራት ፊሌቦችን አደም ማስገዛት ካልቻለ ትልቅ አደጋን የሚለው መረጃ ምንጫችን አሁን ያለው ሁኔታም ከቀጠለ ወያኔ ይሻለን ነበር የሚሎ አንዳንድ ተብለ የሚገለጹ አካላት በየለቱ ቁጥራቸው መጨመሩና የመንግስት የድጋፍ መሰረት መመንመኑ አይቀር ይሆናል ብሏል ወያኔን ለማሸነፍ በየደረጃው ያለው ጥገኛ መጥረግ ብቻ ሳይሆን በኩልነት የፍትሐዊነት እና የዲሞክራሲ እሴቶችን በማስፈን ከወያኔ ተችሎ መገኘት ያስፈልጋል ብሏል ጥገኝነት ነቀዝ ነው ውስጥን በልቶ ሪያልባ ያደርጋል ሲል ነው ወሳኙን መረጃ ለ አራት ኪሎ ያስተላለፈው ታዲያ በኢትዮጵያ ሰማይ ስር የግፍግፍ የፈጸሞት በደል ያልተገኘባቸውን የገደሎ ያሳደዶት ሀብትና ንብረታቸውን የቀሞ ብርሃን በማይገባበት የጨለማ እስር ቤት ውስጥ የወረወሮት ሰውን አራዊት በሚኖርበት ጫካ ውስጥ እጅና ግራ የጣሉ ወያኔዎችን ብድራቸው በሰማይ ብቻ ሳይሆን በምድር ይከፈል ዘንድም ዘመኑ ደረሰ የሚለው የአማራ ቴሌቪዥኑ አሚኮ እንደሚለው ከሆነ ግፍ የፈጸሙበት ህዝብ አምር ሮጠላቸው መሳሪያ ጨብጠው በድንጋይና በዱላ ታገላቸው መቼም አንወርድም ብለው ከተሰቀሉበት ዙፋን አወረዳቸው ከቤተ መንግስት አስወጥቶ ወደ ተነሱበት አካባቢ ሸኛቸው ወያኔ ግን ትቢታቸው ፈጽሞ አልጠፋም ነበርና ባሻገር ሆነው ይፎክሮ ይሸልሉ ጀመር ይላል የበረከቱ ታጣቂዎችንም አሰለጠኖ ድንገት ወደ ተነጠቁት ዙፋን ይመለሱ ዘንድ ተመኞ ዙፋኑን ባያገኙ እንኳን የኢትዮጵያን አቅም አልባ ማሰባቸውን ያውሰው አሚኮ በበኩሎ ስለ ፍቅር ዝቅ ያሉት ከፍ አሎ ፍቅርን የገፉት ግፍም የሰሩት ዝቅ አሉ ይላል ለፍቅርና ለሀገር ክብር ሲሎ መስዋዕትነት የከፈሉትን ታሪክ ይዘክራቸው ትውልድ ሁሉ ያወድሳቸው አሸባሪው ወያኔ አሁን እንደቀደመው እንደ ቀደመው ማን ይነካናል አይለም አሁን ማን ያድነን ላይ ነው ብሏል ሀገራት ያድኑት ዘንድም እየተማጸናቸው እንደሆነ ያስታወሰው አሚኮ ሀገራቱ የመጨረሻ እድላቸውን እየሞከሩ ነው ዳሩ ግን አይሆንላቸውም ብሏል አንድ የሆነ ህዝብ ጠላቱን ያንበረክካል ያበጠ የክፋት ልቡንም ያስተነፍሳል አንድ የሆነን ህዝብ ማን ነው የሚያድነን ያስብላል ብሏል አንድ የሆነ ህዝብ ጠላቶቹን አንገታቸውን ያስደፋል ከና ሀሳባቸው ያጠፋል ወዳጄ አንድ ሁን አንድነት ነው ድል መንሻው ጀግንነት ነው መሻገሪያው ብልህነት ነው ብሏል ለወገኖች ፍቅር ስጣቸው ጠላቶችን ፍቅር አስተምራቸው አንድ መሆን ወዳጃ በዛል ጠላት ይቀንሳል አንድ መሆን ያስከብራል ትከበር ዘንድም አንድ ሁነ ለጠላቶች ታያቸው ከመጡብ አንድነትን አሳያቸው ሲል አሚኮ በዛሬ አምዱ ላይ ታላቁን የአንድነት ጥሬ አድርጓ አይተናል እኛም እንዲነገር እንዲነገርናችሁ አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ዛፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ